ايدو ييني فكر بدي منا يركزي منا زور بال اللي تقالش ترقش إنجلش لايك هالفيلم كم كات أجابي زور بال إيش هي كرتة نفسك كده عندهم كم تقالها أراني نفس هالقدلكم بقى دكتور وشنا تشوكي قدلوا ياونو جنزب كفلها تشو أس قدلكم ايدو سلال قباش كونو ما جم مري على رجال جوكو كم هذا نوتشي نبر إننا تاري ما سقبت هيكل نينجا ني سنا لكن جنيولش ليلي مولد الفلقتش منبر بقى اللي موتنو ما سورد فلقالو منا من يالي ستالك سردوات اندي ايدو اندي ولد تفلقي نبر اندي چراش كليلا سوم اللي جامرحال تاري على مندنو متقاومين نلاك انين ساوقين بفيت لا تفطر نغر بورا كريو مالت اندليلبين ياقالو من اركي نو متلين بقى كليلي كا تنيتوال بيي ما سب راسو الفلق اشي ايدو አሁን ትልቅ የጸጸት ስሜት ውስጥ ነኝ በቃ በሆነው ነገር ሁሉ እየተጸጸትኩ ነው ይልሽ በማወቅም ባለማወቅም ካንቺ በፊት በነበረኝ የጾታ ግንኙነትም ሆነ የፍቅር ግንኙነት በሙሉ ይቅርታ ጠይቃለሁ በቃ ለመጨረሻ ጊዜ አናንሳው ቆም በኋላ ግን ወቅ የመጀመሪያ ልጅን ገለዋል አረ የመጀመሪያ ልጅ አይደለም ጭራሽ ሌላም ልጅ አለክ ይቅርታ ይቅርታ በቃ ገድያለሁ እኔ ነፍሰ ገዳይ ነኝ በስማ ወይኔ አሁን ግን ቢወለድ ስንት አመት ይሆን ነበር? እንጃ 3 ወይ 4 አመት። ግን የተቀበረበት ራሱ ታቃለ? እንዴ በስርዓት መቀበር የለበት? ሄዱ ጽንስ ቀብር ምን ያርግለታል? እንዴት እንዳላታቀም? ይኸውልሽ በቃ አትጨነቂ አንቺ በቃ ሁሉንም ነገር ተይው ሄዱ ባክሽ እንዴ እኔንም ያስጨነቅሽኝ እኮ ነው በቃ ካንቺ ጋር የመጀመሪያ ልጃችን እንወልዳለን። አንተ ሞቶም ትክደዋለ? ልጃቸውን ከሚከዱት አባቶች መሃል አንዱ ነህ ማለት ነው። እሺ ሁለተኛ ልጃችን እንወልዳለን ተስማማን ለኔ መጀመሪያ ነው ላንተ ስንተኛ እንደሆነ እንግዲህ አንተ ታውቃለህ የፈለክሽውን ቁጥር ስጪው ግን አሁን ዝም በይ ከደይ እንደንሽ ማ የጎረቤታችን አማትና ምራት እንደተጋጩ ሰማሽ ሰምቻለሁ አሁን ገና እንደገባ እናቱ ስር መሸጎጥ ነበረበት ተሸጉጫለሁ እናቴ ዛኔ ዘይ ተቀመጠ መሸጎጥ ብቻ አብራሃቸው ጎረቤት ተማለ ምን እኮ ከልጅነት አብረን ያሳለፍነው ነገር እኮ ነው ሁሉ ግዜ ማታ ማታ ስለ ጎረቤት ብቻ ሳይሆን ስለ ሁሉም ስለ አካባቢው ሰው እናወራለን ጥሩ አርገው ነው ያሳደጉ መረጃ በመለዋወጥ ኢንፎርሜሽን ሼር እየተደራረግን ነው ያደኩት አይደል ለምን አንደኛን ቡና ያፈላላቸው ኢንፎርሜሽን ሼር አትደራረጉ አማትዮስ ተታሳዘን ዝም አትናገር አትጋገር የልባቸውን ሰርተው ነው ዝም ያሉት ያቺ ጣጣቴ ምራት በብስጭት ትገላታለች ምራቷ ሙጢ ነገር ናት አይደል ወይ ጣጣቴ ባለፈው አይቻታለሁ ወይኔ ስትናገር ረፍት ይላትም ትር ነው እንትሎ ሰው ትንፋሽ አይወስድም እኔንም እንደሰረገችኝ እዴ እድም ነው በሌለው በታስከፋውሽ እንዴ ኧረ ተዋት እናቴ ለምራት አግዛ ነው ቆረፈችው አዩዬ አንተ የምትችል ከሆነ ፍራድ ከሚስቱ በላይ ከናትዮ ጋር መቀራረቡ እንደዚህ ትክክል ነው? ለነገሩ አንተ የሚያወነ እናት ጋር የመጣሽ ጉጥ ስለምትል ችግሩ አይገባም ወደ ራስሽ አመጣሽው ታዲያ ለምን ይዋሻል እርሶስ ወደ ራስዎስ ያመጡት አይደል የሚከራከሩ? ምንድነው ወደ ራሳችሁ ያመጣችሁት? ዝም በላው ቃል ንገራት እንጂ ማዘር ተው እርሱ ገብቶታል ለምን እርሱ ግትር ይሆናል ቆይ ለጋተራ ካላሳመሽ ምን ላድርግሽ በአቋምሽ መጽናት ይኖርብሻል ምን ምርጫለሽ እኔ ሳስቡ በጣም ጥሩ ምራት ነኝ የገዛውትን የሶፋ ጨርቅ አታለብሽም ብለው ሲከለክሉኝ እንኳን አልተቀየምኩት አትግዢ አልኩሽ እንገስተሽ አለማቃጠሌ በጣም ታጋሻማት ነኝ እሱ ነገር እስካሁን አልተፈታም እንደው ሌላው ይቀር እንደው ገንዘብ ያሳዝናችሁ ምን አቃሉ እንግዲህ ሳቸውናቸው የደብራቸው እሺ የችግር የለም የገንዘቡ ነገ ግን ይሄ ሶፋ አላማ አይደለም ይቀየር እንዳትሉ ቀብጣችኋል በጣም እዩዬ ያንተና ሰማውቅ ፈልጋለሁ ማን ነው ጥፋተኛ አማት ናቸው ምራት ናት ምንም በመልስ ግጭት እንጂ ሁለታችሁ ማትረኩ ስለዚህ ማሐከላችሁ አልገባም ይቅርብኝ አልገባበት ትገባታለህ ዋናው ችግር አንተ አይደለ ሲመስለኝ ጥፋተኛው አማት ይሆናት ይስ እ ምንም መስለሽማ
አታብራራልኝ አልፈልግም ማዘርዬ ንግግር በቻል አይደለም እውነቱን በያዘ ነው እኔ እውነቱን እጂ አልተሸነፍኩም ብዙ ጊዜ አማቾች ጥፋት አለባችሁ እኔ እንደዛ አላልኩም ቶዩዬ እኔ እናሳቸው እንተዋወቃለን ባለፈው የተቀየምከውን ደሞ ይቀርብያለሁ እንደዛ ነው ነገሩ ለከሁለታችሁ ተሻርካችሁ ነው እኔንም ተዋሹኝ እንደፈራሁት ይሄው የፈራሁት መጣኔ ሳልገባም እገባለሁ እዚህ ቤት በቃ ማዘርዬ እረፉ ልጆትን በሼም ለማሳመን አይሞክሩ እውነት ቢናገር ምን ይሆናል እውነት ነው የተናገርኩት ውሸቴ ነው ማን ጥፋተኛ እንደሆነ ራሱ አላቀ እንዴ ኤዱን ጥፋተኛ ነሽ ብያት ቁጭ ብዬ ከማድር ማን ጥፋተኛ ነሽ ብያት ተኝቼ ባድር ይሻለኛል አይ በሌላ ነገር እንዳታይብኝ ያው እማ በድሜም በብስለትም ከኤዱ ስለምትሻል ብዬ ነው ዛሬ ለመጀመሪያ ጊዜ በህይወት ያሸነፍኩት በውሸት አይደለም እንዴ ይሄው ልጆት ምስክር አለ እስከ ዛሬ ለርሶ ነበር የሚያዳለው ዛሬ ግን ለእውነት አዳልቷል ውሸታምንስ እዩላችሁ ሁለታችሁም ስለኔ የምታስቡት እናውቃለሁ እንደማዳላ ነው የምታስቡት አይደል በሆነ አጋጣሚ ተጣልቼ ወይ ተደብድቤ ሆስፒታል ብገባ እኔ ላስተማው ይያላችሁ ስትፎካከሩ ህይወቴ ያልፋል ይቀሪ ባልህናቴ አንተ ግን ባንድ ድንጋይ ሁለት ሰው ትመታለህ እቺ ነገር እንዴት ነች አድናቆትናት ትችትናት ኤዱዬ ዛሬ በጣም ነው አይደል የናፈኩሽ? ስማ ባለፈው ምንድን ነው ያልከኝ? ያፎለምታ ምናም የሚባል ነገር የለም። ሰው የሚያስበው ነው የሚያደርገው። ጭንቅላት ውስጥ ያለው ነገር ነው የሚያደርገው አላልከም? አዎ ብያለሁ። ስማ ነን ሰው በውስጥ ስለምታስባን ነው። ይሄ ማለት እኮ እኔን ሰይጣን አለብህ ከማለት አይተናነስም። ኤዱ እንደምጠላት ያወቅሽ? እና ምጠላ ከሆነ ምን አሳሰበ? እንዴ ቆይ ኤዱዬ ስላሰብኳት ይሄን ያህል እንደዚህ ከሆንሽ አብረን ብታይም ልታረጋት ነው ልጅቷ ልገያት ነው? እኔም ካቤል እየጋስታይ እንዳይደብር እሺ አቤል ሞቶ የለ እንዴ ወንድሙ አለ ቃየል ቁርጥ እሱንም ይመስል መንታው ኤዱ ያታክርልኝ እንጂ ይኸውልሽ ራስሽን ሆነሽ ስላገኘሽ በጣም ነው ደስ ያለኝ አረ እያሾፍክ ነው አሳያለሁ አረ እያሾፍኩ አይደለም ቆይ አሁን ልታበሳጪ መቃብር ድረስ ልትሄጂ ነው ሚስት አለኝ ብለህ እዚች ቤት ድርሽ እንዳትል እሺ እሺ ግን እናቴ ስላለች መምጣት ይችላል አይሄ መብራት እንደው እናንተንም እኮ ውስጥ እንዳትቀርጡ አረጋችሁ እዱ ቁጭ አደረገን እኮ ሰራም እንዳንሰራ ቡናችን ፈጠጠተን እዱ አንዱ ኮኖ በእናትሽ ድንገት መንገድ ላይ ተገናኝተን አቅጣጫ ጠየቀኝ ከዚህ የተሳሳተ አቅጣጫ ነገርኩት የተሳሳተ መንገድ እንደተቆምኩት ትዝ ሲለኝ እየሮጥኩኝ በተቆምኩት አቅጣጫ ሄዳለሁ ልጅ የለም ደሞ ከክፍለ ሀገር የመጣ አይነት ነገር ነው እንዴት አንጀቴን እንደበላኝ አረ አንተ ለሰው ስም የመጨነቅ ጀመረ እንዴት አይጭንቀኝም እንዴ ደሞ ኪሱም ማን ያቃል ይሄን የውጭ አሳድሬው ይሆናል እንዴት ገነ እሱ ለሰው አይጨነቅ ይሄ በጭራሽ ጨካኝ አይደል እንዴ ተጨንቆ ማያቅ ኤዱዬ በጣም እኮ ነው ናፍቅ ደግሞ መብራት ሲጠፋ ፍቅር ይበራል ሲሉ አልሰማሽም ባልቦላ ፈጣሪ ዓለምን ከምንም ነው አይደል የፈጠረው ኤዱ ደግሞ ቅናትን ከምንም ትፈጥራለች እኔ ምለ ሰይፉ ሾ ላይ የአፍሪካ ጊነስ ቡክ ምናምን አለ አይደል ለምን እዛው ስለዳቸው አታስመዘግቧት ከወንድም ከሴትም ሪከርድ የምትጻፈው እሷ ነች አይ ሰለሞን ልጆቹ እንዴት ወንድ እንደሚወለድ ያውቁ ምን ታረጉ መሰለዎት እርሶ በጸሎት መደገፍ ነው ባልና ሚስቶቹ ስራቸውን ይስሩ ሌላ ምርጫ ያለ አይመስለኝም አው ዋው ልክ ነው እዩዬ እኔም ወደፊት የሚገርም ስራ ይዤ በቆንጆ ስጦታ አስደነግጣለሁ እሺ ያደረክ ነው? ምን ያረክ ነው?
እኔ ምንም ቴክስት ያነበብኩ ሂ ናትን ምንና